የሰው ልጅ ከሊቅ እስከ ደቂቅ ከታች እስከ ላይ ባራቱም ማዘናት የሚፈተን ፍጥረት ነው የተከለከለውን ፍሬ በመብላትና አለመብላት መካከለም ተፈትኗል ፈተናውንም ወድቋል ፈተናው ግን በለሱን መብላት አለመብላት ላይ ብቻ አልቆመም የፍሬውን መዘዝ ወይም ኃጢአት ሽሮ ወደ ቀደመው ቅድስናው መመለስ ሌላው ፈተናው ነው ዛሬ በህይወታችን ፈተናዎች በሽናቸው መውጫ መውጣጫው ነው የቸገረን ያለው ለሰው ልጅ መቸገሩ መፈተኑ ብርቁ አይደለም የተፈጠረው አንድ መንትያ አካል እስኪመስል ድረስ የሰው ልጅ ይፈተናል አንዱን ፈተና ተወጣ ነው ስንል ሌላ ከፊታችን ይጋረጣል ከዚህ በላይ ፈተና ሊገጥመኛ ይችልም ብቻ ፈጣሪ ከዚህ ጉዳው ጣኝ ብለን ለምነን አልቅሰን ጸልየን ወጀቡ በረድ ሲልና ብራስናይ ሌላ ፈተና ሐሳብ ይመጣብናል የባሰ ፈተና ሲመጣብን ደግሞ እንደዚያ የፈተናው ሁሉ አናት ነው ብለን የገመትነው የቀደመው ፈተና እዚህ ግባ የሚባል ችግር ማይሆንልንም አንዴ በችግር ወቅት እንዲህ አልኩ አልቅሼ ለምኜ ዳቦን ለራቤ ሌላ ራብ ይሆናል ያሁኑ ጥጋቤ የምለው ቢቸግረኝ ነው ብዙዎቻችን በማይረባ ፈተና ውስጥ እናልፋለን ትክክለኛ ፈተና የሚባል እሳቤ ደግሞ አለ ለምሳሌ መራብ መጥፎ ፈተና ነው ትክክለኛው ፈተና ግን ዳግመኛ እንዳትራብ ምን ተማርክበት የሚለው ነው ስለ ትልቁ ፈተና ሐሳብ ተጋርቻለሁ አጋራለሁ ትልቁ ፈተና መሞት አይደለም አለመኖር እንጂ የሚል ከባድ አተያያለው ሰው አውቃለሁ አለመኖርህ ብዙ ጉዳት አለው ታጎድላለህ መኖር ከባድ ቢሆንም ሞተ የምታመጣው አንዳች ነገር የለምና ኑረህ ተውጣው በአንድ ፈተና ስንፈተን ትልቁን ፈተና ሁሌ ካስታወስ ነው ራሳችንን እናዘጋጃለን ላሸናፊነትም ዳር ላይ እንቆማለን ለምሳሌ ለእኔ እስር ከባድ ፈተና ነበር ከስር ነፃ ከወጣ በኋላ ግን ሌላ ትልቅ ፈተና እንዳለ ገባኝ እንደ ቀድሞው ቀና ብዬ በኩራት መራመድን መልመድ ጤናዬን መመለስ ትውስታውን መፋቅ ሊያጎድፉብኝ የሞከሩትን መልካም ስሜን ወደ የቀደመ ቦታው መመለስ ትልቁ ፈተና ነው ለእኔ መታሰር አይደለም ፈተናው የነፃነትን ዋጋ ማወቅ ነው ትልቁ ፈተና ማልቀስ አይደለም ፈተናው በድጋሚ ለመሳቅ መቻል ነው ፈተናው ትልቁ ፈተና መጸለይ አይደለም አለማመን እንጂ ትልቁ ፈተና ማፍቀር አይደለም አለመጽናት እንጂ ትልቁ ፈተና መደመር አይደለም አለማካፈል እንጂ ትልቁ ፈተና ማጣት አይደለም ተስፋ መቁረጥ እንጂ ትልቁ ፈተና ማግባት አይደለም አለመግባባት እንጂ ትልቁ ፈተና መደሰት አይደለም ደስታን አለመቆጣጠር እንጂ ትልቁ ፈተና ማሰብ አይደለም የሚያስቡትን አለማጤን እንጂ ትልቁ ፈተና ችግር አይደለም ትዕግስት ማጣት እንጂ ትልቁ ፈተና ማዘን አይደለም ማማረር እንጂ ትልቁ ፈተና ሃይማኖተኛ መሆን አይደለም መንፈሳዊ መሆን እንጂ ትልቁ ፈተና ስልጣን አይደለም አጠቃቀሙን አለማወቅ እንጂ ትልቁ ፈተና ዕውቀት አይደለም እያወቁ መሳሳት እንጂ ትልቁ ፈተና ስደት አይደለም የተሰደዱለትን ዓላማ መርሳት እንጂ አዎ ትልቁ ፈተና ወደ ራስ ማየት ማንነትን መመርመር አይደለም ዘረኝነት እንጂ ትልቁ ፈተና ስኬታማ መሆን አይደለም ራዩን መርሳት እንጂ ትልቁ ፈተና የጸለዩትን ማግኘት አይደለም ያላገኙትን አለማማረር እንጂ ትልቁ ፈተና ዝምተኛ መሆን መቻል አይደለም በዝምታ ውስጥ መረጋጋትን ማጣት እንጂ ትልቁ ፈተና መስጂድ ወይ ቤተ ክርስቲያን መሄድ አይደለም የሚሄዱበት ምክንያት መዛባቱ እንጂ ትልቁ ፈተና ገንዘብ አይደለም በገንዘቡ የምናደርግበትን ነገር አለማስተዋል እንጂ ትልቁ ፈተና ልጅ መውለድ አይደለም ልጅን ቀርጾ ማሳደግ እንጂ ትልቁ ፈተና ዜግነት መቀየር አይደለም ማንነትን መርሳት እንጂ ትልቁ ፈተና መጣላት አይደለም ለበቀል ማቀድ እንጂ ትልቁ ፈተና ይቅርታ ማድረግ አይደለም ይቅርታውን ማመን እንጂ ትልቁ ፈተና ፈጣሪን ማሰብ አይደለም ፈጣሪን ማመን እንጂ አዎ ትልቁ ፈተና ተሰሚነትን መጨመር አይደለም ለሚሰሙን መልካም አርያ መሆን እንጂ ትልቁ ፈተና ሥራ መጀመር አይደለም ሥራውን መፈጸም እንጂ ልክ ነው ትልቁ ፈተና ማቀድ አይደለም አቅዶ መፈጸም እንጂ ትልቁ ፈተና ሞክሮ መበላሸቱ አይደለም ድጋሚ አለመሞከሩ እንጂ ትልቁ ፈተና ጓደኛ ማጣት አይደለም ወዳጅ ማግኘት እንጂ ትልቁ ፈተና ማሸነፍ መቻል አይደለም አሸንፎ መጽናት እንጂ ትልቁ ፈተና ተመስገን ማለት አይደለም አመስግኖ መርካት እንጂ
تلك أوفتنا مدنقت عيدلم قرام قاباتنجي تلك أوفتنا مشنف عيدلم تشنفو مكرتنجي تلك أوفتنا اندى يوب مودك عيدلم اندى يوب مسناتنجي تلك أوفتنا كلب مالك أس عيدلم تصبرو مكرتنجي تلك أوفتنا سو هونو مفتر عيدلم سو هونو منور بچانو تلك أوفتنا تقبسيل سدفن اندالة چوارتستوى عندون قدراتنا سن مولا للا شنكور دقمو يافس بنال او يسو لج فتناو بزونو نگر گني من فتن لتن علاما تنكك انو لنناوك او يقبال بتنشو فتناوست للا تلك فتنان دالس الناس زقاج بزينيو مالك اكس اقومن لزيانيو زقجيت ودما درق اني دالن فتنا تفتروهينو دلي من نادر قبت اقاو لوك نياقارا يهون اندامار باتشو والو سنايك اند.